جيتي متناغرو عند نغر نو طوطو علي يونه نغر ابتنا اند اطي يوتا اوبراسيون مدرج قالبش بتبالي ساعات قطتا ود حواسا غساوس متاچ انت منم علالكم بغيتا بايسوسم اواج تسبروال ارغفكو الكات هديش تمرمري ستلات اوبراسيونم اتدرغي منم يلبشم نصا نش توالچ لغيتا ما نو كبر يميامط استي هللويا اون بشتم يلم يلم انا استملسوان سلام نصا نش بلوشان ناي ورزي غيتا نا كبرولات استي بس يا لو لغيتا كبر سي ለተኛ እንደዚህ ያለችኝ ከባድ ሆነ ህመም ነበር እግሬ ላይ አራመደኝ በጣም ያስጨንቀኛል በቅርብ ጊዜ ወላይታ ሶዶ ገስታውስ ገባሁኝ ጸለይክልኝ እግሬንም ተፈውሻለሁ ጌታ ንባርኩልኝ ትላለች አክብሩላት ጌታ ያለች እሽቴ የመጣቹ ከሰሜን ነው እርጉዝናት ሆስፒታል ሄዳ ስትመረመር ዶክተሮች እንደዚህ አሏት ጽንሱ ቦታ አዙሯል ለመወለድ ያስቸግራል ኦፕሬሽን መደረግ አለብሽ ዋጋ የለሽም ተባለች ባሏ ግን እንደዚህ አለ ኦፕሬሽንም አትሆኝም ልጄም አይወጣም ያለ ጊዜው አንድ ነገር አደርጋለሁ ምን ወደ ሐዋርያው ጋር ገስታው ሰይዳለሁ አለ የሚገርመው እንደዚህ አለች ባለ መጣ ውሃ የተጸለየበት ላከልኝ አለች ውሃውን ጠጥተሽ አሁን ይጅና ተመረመረ ያለኝ ውሃውን ጠጥቼ እጄ ስመረመር ወደ ቦታው ተመልሷል አለኝ ክብር ለከታስ አራለች አበር የጅምንድናት በጣም ቀላል በጣም ቀላል በጣም ቀላል አራለች አበር ሽግር ምንድነው በጣም ቀላል በጣም ቀላል ጀባለ ጌታ ተላላው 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 ተላ
በዛ ዞርሽ ደስ ያለው ለጌታ ለልታ ጭብጨባ እንደገና ያመጣልስቲ ምን እንደሆነ አላቅም ልክ ሰዓት ጠብቆ እዚህ አከባቢ ላይ እንደ እሳት ይነዳላል ያቃጠለኛል ለሊቱን ሙሉ አለ ይሄ ብቻ አይደለም ይሄ የምታዩት ብላቴና ለሊት ሰዓት አለው አለ ሰዓቱን ጠብቆ ይነሳና ካልጋው ላይ እየጮኸ ነው የሚያድረው አለ ምን እንደሆነ አላቅም አለ መጣሁኝ ገስታውስ ወላይታ ሶዶ ገስታውስ አንድ ነገር ነው የተናገርከኝ ባንተ ቤት ላይ የሚወረወር የጨለማ እጅ አለ ልጅን እንደዚህ ያደርጋል አንተን እንደዚህ ያደርጋል ከዚህ ሰዓት ጀምሮ አዋጁ ተገልብጧል አልከኝ እግዚአብሔር ይመስገን ልጅም በሰላም ይተኛል እኔም ተፈውሻለሁ ሶዶሽ ለጌታ ክብር አምጥ እስቲ ኢየሱስ ጌታ ነው እስቲ አጠገብ ያለውን እጁን ያዘውና ቀጣይ ተረኛ አንተ ነህ በለው ቀጣይ ተረኛ አንተ ንገረው ቀጣይ ተረኛ አንተ ነህ በለው ቀጣይ ተረኛ አንተ የዛሬ ሳምንት በለው የዛሬ ሳምንት እዚህ ቦታ ቆመ እዚህ ቦታ ቆመ የምትመሰክረው የምትመሰክረው አንተ ራስህ ነህ አንተ ራስህ አንድ ሶዶሌ ያለ አማኝ ጮህ አሜን አለ ሆነለታ አሜን እንደዚህ ትለኛለች እቺ እቴ ደግሞ እግዚአብሔር ትልቅ ነገር በህይወት ያድርጓል ሶስት ነገር ሆኖልኛል ትለኛለች የመጀመሪያው የሥራ በር ለረጅም ጊዜ ሞክራለሁ አልተሳካልኝም ሁለተኛው እናቴ በጣም ትታመማለች የእናቴ ህመም በጣም እኔን ያስጨንቀኝ ነበር ሶስተኛው የምፈልገው አንድ ጉዳይ ነበር እስከ መስከረም ብዬ ነበር የማስበው በሚያስገርም ሁኔታ እግዚአብሔር ሰው ጋር ገባሁኝ ሶስቱንም ጉዳይ ይሆናል አለኝ እናቴም ተፈወሰች የሥራ በርም ተከፈተልኝ የምፈልገው ያ ጉዳይ መስከረም እጄ ላይ ገባ ጌታና ክብሩልኝ ትላለች ጌታና ክብሩላት እስቲ
እንደዚህ ይሉኛል እኛ አባት ቤት ፈልግ ነበር ቤት መስራት ፈልግ ነበር አልቻልኩም ነበር ተጸለየልኝ እግዚአብሔር አምላክ የልቤን መሻት ሰምቶ ቤት ሰጥቶኛል ጌታን ባርኩልኝ